ተራራውን ያነሳው ሰው በተአምረ ማርያም ላይ ከተጻፉትና በትርጓሜ ወንጌልን በማቴዎስ ወንጌል ምዕራፍ 5 ቁጥር 29 የሚገኘው ቃል እንደ ታሪካዊ ማስረጃ ከሚቀርቡት ታሪኮች አንዱ የስምዖን ጫማ ሰፊው ታሪክ ነው። በ979 ዓ ም የፋጢማይድ ስርወ መንግስት ግብፅን በሚያስተዳድርበት ወቅት በከሊፋ አልሙኢዝ ዘመን እንዲሆነ ለስልጣን ሲል ወደ እስልምና የተቀየረ ያዕቆብ ኢብን ቂሊስ የሚባል አንድ አይሁዳዊ ነበር። ይህ አይሁዳዊ ምንም እንኳን ለስልጣን ሲል እስልምናን ቢቀበልም ልቡ ግን ከአይሁድ ጋር ነበር፣ ክርስቲያኖችንም በጣም ይጠላ ነበር። ይህ ጥላቻው የመጣው በከሊፋ ዘንድ በሚወደድ እና እሱ ይቀናቀነኛል ብሎ በሚያስበው በአንድ ክርስቲያን ምክንያት ነበር። ይህ ክርስቲያን ዑስማን ኢብን ሚና ይባል ነበር። ከሊፋ አልሙኢዝ ደግ፣ ምክንያታዊና በሰዎች ነፃነት የሚያምን እውቀትንም የሚወድ መሪ ነበር ይባላል። ምሁራን ሲከራከሩ መስማት የሚወድ ሌላው ቀርቶ የእስልምና ምሁራን እስልምናን ከሚቃወሙ ሰዎች ጋር በነፃነት እንዲከራከሩ የሚፈቅድ ሰው ነበረ። ይህንን ጠባዩን የሚያውቀው ያዕቆብ ሙሴ የተባለውን የአይሁድ ረቢ ጠርቶ ከፓትርያርኩ ጋር እንዲከራከርና ፓትርያርኩ እንዲያሳፍረው መከረው። ሙሴም ጥያቄውን በከሊፋ አቀረበ። ከሊፋውም ለፓትርያርኩ መልእክት ላከ። በቀጠሮ ቀን በወቅቱ የእስክንድሪያ ፓትርያርክ የነበረ አብርሃም ሶርያዊ በሃይማኖት እውቀቱና ትምህርቱ የታወቀውን ሳዊሮስ ዘእስሙናይ ይዞት መጣ። ሳዊሮስ ዘእስሙናይ በከሊፋው ፊት ይሁዲውን መናገር መልካም አይደለም አለው። ይህንን ቋንቋ ሙሴ በሌላ ተርጉሞ አላዋቂ ብለህ ሰደብከኝ ሲል ተቆጣ። ከሊፋ አልሙኢዝ መከራከር እንጂ መቆጣት አልፈልግህም አለው። ያን ጊዜ ሳዊሮስ አላዋቂ ብዬ የተናገርኩ እኔ ሳልሆን ያንተው ነቢይ ኢሳያስ ነው ብሎ በትንቢት ኢሳያስ ምዕራፍ 1 ቁጥር 3 ላይ ያለውን ጠቀሰ። ከሊፋው ገረመውና እንዲህ የሚል የእናንተ ነቢይ አለ ሲል ሙሴን ጠየቀው። ሙሴም አዎ አለ አለው። አባ ሳዊሮስም እንዲያውም እንስሳት ካንተ እንደሚሻሉን ገልጧል አለው። ይህን ጊዜ ከሊፋው ሳቀ፣ ክርክሩም እንዲቆም አዘዘ። ይህ ሁኔታ ያዕቆብን አበሳጨው። ራሱ ባመጣው ጣጣ በከሊፋው ፊት መዋረዱን ቆጨው። ስለዚህም ክርስቲያኖቹን የሚያጠቃበት ሌላ መንገድ መፈለግ ጀመረ። ሙሴንም አንዳች ጥቅስ ከወንጌል እንዲፈልግ ነገረው። ሙሴ በመጨረሻ በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ያለውን የስናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ከዚህ ተነሳ ብትሉት ይሆናል የሚለውን አገኘ። ለያዕቆብም ነገረው። ያዕቆብም ወደ ከሊፋው በመምጣት በክርስቲያኖች መጽሐፍ ላይ እንዲህ ስለሚል ይህንን ፓትርያርኩ ያሳየን አለው። ከሊፋው ተገረመ። ፓትርያርኩንም ጠርቶ ጠየቀው። አብርሃም ሶርያዊ ይህ ቃል በእውነት እንዳለ ነገረው። ከሊፋውም በእውነት ክርስቲያኖች የክርስቲያኖች ሃይማኖት እውነት ይሁን ውሸት ለመፈተሽ ይህ ጥሩ አጋጣሚ ነው። ይህንን ማድረግ ካቃታቸው ግን ሕዝቡን እያታለሉ ነውና መቀጣት አለባቸው ብሎ አሰበ። ከሊፋ አልሙኢዝ ለአባ አብርሃም አራት ምርጫ ያቀረበለት፣ አንድ የሙካታምን ተራራ ከምዕራብ ወደ ምስራቅ ማዛወር ወይም፣ ሁለት እስልምናን ተቀብሎ ክርስትናን መተው ወይም፣ ሶስት ግብፅም ትቶ ወደ ሌላ ሀገር መሄድ ወይም፣ አራት በሰይፍ መጥፋት። ፓትርያርክ አብርሃም ውሳኔውን ለማሳወቅ የሶስት ቀን ጊዜ ጠየቀ። ከከሊፋው ዘንድ ከወጣ በኋላም ጳጳሳቱን፣ መነኮሳቱን፣ ካህናቱን፣ ዲያቆናቱን እና ምዕመናኑን ሰበሰበ። ያጋጠመውንም ነገር ነግሮ በመላው ግብፅ የሶስት ቀን ጾምና ጸሎት አወጀ። በሶስተኛው ቀን ማለዳ ቅድስት ድንግል ማርያም ለአባ አብርሃም ሶርያዊ ተገለጠችለት።
ይህንን ነገር የሚያደርግልህ አንድ ሰው አለ። ወደ ከተማው ገበያ ስትወጣ አንድ አይና የሆነ በገንቦ ውሃ የተሸከመ ሰው ታገኛለህ። እርሱ ይህንን ታምር ያደርግልሃል አለችው። አባ አብርሃም ወዲያው ከመንበረ ጵጵስና ወጥቶ ወደ ከተማው ገበያ መንገድ ጀመረ። በመካከሉም አንድ በገንቦ ውሃ የያዘ ሰው አገኘ። ያም ሰው አንድ አይና ነበረ። ጠራውና ወደ ግቢው አስገባ። የሆነውንም ነገረው። ያ ሰው እኔ ኃጢአተኛ ነኝ፣ ይህ እንዴት ይቻለኛል አለ። አባ አብርሃምም ያዘዘችው ድንግል ማርያም መሆኗን ነገረው። ያ ሰው ስሙን ጫማ ሰፊ ይባላል። አንዲት ሴት እየደጋገመች መጣ። ይህንን አይንህን እወደዋለሁ ትለው ጫማ በሚሰፋበት ጉጠት አውጥቶ የሰጣት እርሱ ነው። አባቴ ህዝቡን ወደ ተራራው ሰብስብ፣ እኔ ከአንተ አጠገብ ሆናለሁ። በአራቱም አቅጣጫ 101 ክራሊሲዮስ በሉ፣ ከዚያ ስገዱ። ከስግደቱ በኋላ ስታማትብ ተራራው ይነሳል አለ። አባ አብርሃም ወደ ከሊፋው ሄዶ ተራራውን እንደሚያነሳው ነገሩ። ህዳር 15 ቀን 979 ዓ.ም ሙስሊሞች፣ ክርስቲያኖች፣ አይሁዶች፣ ሌሎችም ተሰበሰቡ። በአራቱም አቅጣጫ ጸሎተ ዕጣን ተደርሶ ክራላይሶን ተባለ። ከዚያም ህዝቡ ሁሉ ሰገደ። ከስግደት ተነስተው ጸጥ ሲሉ ኃይለኛ ድምፅ ተሰማና ተራራው ካለበት ተነሳ፣ ፈቀቅም አለ። እንደገና ሰገዱ። አሁንም ተነስቶ ፈቀቅ አለ። ለሶስተኛ ጊዜ ሰገዱ። ተነስቶ ወደ ምስራቅ ሄደ። በዚህ ጊዜ ከሊፋው በከፍተኛ ድምፅ ጮኸ፣ በቃ በቃ፣ በዚህ ከቀጠለ ከተማዋ ትፈርሳለች አለ። ክርስቲያኖቹ በደስታ አምላካቸውን አመሰገኑ። ከሳሾቻቸው አፈሩ። ስምዖን ጫማ ሰፊው ግን ጠፋ። አባ አብርሃም በብርቱ አስፈለገው። ከዚያ በኋላ ግን ሊያገኘው አልቻለም። አባ አብርሃም ሶርያዊ ይህንን የድንግል ማርያምን ተአምር ለማስታወስ ከነቢያት ጾም ጋር ተያይዞ እንዲጾም አዘዘ። በገና ጾም የመጀመሪያዎቹ 3 ቀናት ይህንን ተአምር ለማስታወስ የምንጾማቸው ናቸው። ዛሬ ተራራው ከ3 ቦታ ተከፍሎ ይታያል። ከምዕራብም ወደ ምስራቅ ሸሽቷል። ሙከተም ማለትም የተቆራረጠ ማለት ነው ይባላል። ይህ ተራራ ዛሬ በአሮጌዋ ካይሮ ይገኛል። ከዚህ ተአምር በኋላ ከሊፋ አልሙኢዝ ለቤተ ክርስቲያን ብዙ ነገር አድርጓል። አያሌ የፈረሱ አብያተ ክርስቲያናት ተጠግነዋል፣ አዳዲሶቹም ተሰርተዋል። ይህ ተአምር የግብፅ ፓትርያርኮች ታሪክ በተሰኘው ጥንታዊ መጽሐፍና በሌሎችም መዛግብት ተመዝግቧል። በተአምረ ማርያም ላይ የምናገኘው ታሪክ ከነዚህ ጥንታውያን መዛግብት የተገኘ ነው። በሌላም በኩል ተራራውና በአሮጌው ካይሮ የማአልቃ ቅድስት ማርያም ቤተክርስቲያን ዙሪያ የተደረጉ የአርኪኦሎጂ ቁፋሮዎችም ይህንን መስክረዋል። በኋላ ግን ቦታው ሆን ተብሎ የካይሮ ቆሻሻ መጣያ ተደረገ። ክርስቲያኖቹ ወደ አካባቢው የሚጣለውን ቆሻሻ በመጥረግ ታሪኩ እንዳይጠፋ ታገሉ። በመጨረሻም ነገር ግን ሁሉ ለበጎ ነውና ቆሻሻዎቹን እንደገና ለአገልግሎት በመዋል ሪሳይክሊንግ መጠቀም ጀመሩ። ዛሬ ለብዙዎች የሥራ ዕድል ከፍቶላቸዋል። የአልሙከተም ተራራ ተፈልፍሎ ስምዖን ጫማ ሰፊ ቤተ ክርስቲያን ተሰርቷል። የቤተ ክርስቲያኑ መቅደስ ክፍት ነው። ወንበሩ 25,000 ምዕመናንን ይዛል። የስምዖን አጽምም በማአልቃ ቤተ ክርስቲያን በተደረገ ቁፋሮ ተገኝቶ በዚሁ የተራራ ቤተ ክርስቲያን በክብር አርፏል።